أهون دمو وده عند بوتا يجا تشليرنا أبشان يا guys عارف الجال لو تعبنا أشارك مدرس لما نيجو يروكني نو فلايت هم بتوني أهون دعنا للا فلايت كورتنا سلام سلام ودي تلداشو يا جابيتي ودي بسويش اللي تلداشو سلام الله شوي لازم قناة اديشونا شو ميشور سبسكرايب وارجاشو كني جا بيت سبيهونو جالكين اهون دمو وده عند بوتا يجاشو ليهرنا مالتنا يميد بس بوتا بتأمي تلايو هاري فايفونا فلوجوش سلام الله شو قالو تودي تلداشو بيت سفارة قالو يا كذافي دمو ملك الله فيديو شالو قرتاشو واشو كتمة شاشو لايك هارقولين كومنت هارقولين ما يتم فلقوا أشوب توش كارلو متيك أشوب تيك أشين دالة لما سرعت مكرالو مالتنو ياو زاري ما سايا أشوب بزاري فيديو عن دمو منو ودا دينفر كولورادو إيه دالو مالتنو بس أوبرني تبكوينو نا بك أوبرني زالة بلو باي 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 بس أبشاني يا إخزابير مسكين I guess you're not going to be a good one. أنا يدين شرتش كلامي ما دور زاني جي شرتش. أو. سووا سبير مولد كريسماس دوم من يالين سنة. ولا كريسماس. يا جن يا زيا جرونا يا جرو. وانا. تقول نقرأ شالد. We don't follow the European calendar. We've been following the Gregorian calendar for the last 2000 years. كريستوس جمرو. تكنا. إني أشكر لنا. Greek Orthodox, Russian Orthodox. Any Coptic metalacho that galla different than metalacho. Christmas metalacho. Oh yeah. Russian, Greek Orthodox, Egyptian. How much to be to share which part? Yeah. guys عارف الجال لو تعبنا أشارك مدرس لما نيجو يروكني نو أنا سجلوا بحنوس نقدر نجعله بس هاي كل شاء الله guys wow يلا عارف كنا كنا جنبوبة فتام عارف أبتدي من أهم التفتوى which is سموكر لما نقول مرس guys flight ያምልጦኛል flight ያምልጦኝ አሁን እንደገና ሌላ flight ቆርጥ ነው ምንም ማረጋችንም 10 ደቂቃ አርፍጂ flight ያምልጠኝ ለማንኛውም ሌላ flight ግዴታ ከፍዬ መሄድ ሳለብኝ ሌላ flight መርጣለሁ ማለት ነው ያናዳል በጣም እና guys ያው flight የሚሳርግቻለሁ በጣም ያሳዝ ነው በጣም ስፕሪት ኤርላይንስ በኋላ ነግራቸዋለሁ ምን እንዳደረጉ የመር በጣም ነው የሚያናድደው ግን አሁን በሌላ ኤርላይንስ ቆርጬ ድጋሚ ኤክስትራ $235 ከፍዬ ነገና በሌላ ኤርላይንስ ልሄድ ነው እሺ ጋይስ ተመልሻለሁ አሁን የሚገርመው ነገር የምገኘው ኳሌ እንደምታዩት ዩናይትድ ኤርላይንስ ነው ውስጥ ያለሁት ኤርፖርታችንን በትንሹ ላሳያችሁ ይሄ እንደምታዩት ነው ሶ ዩናይትድ ኤርላይንስ ነው ያለሁት በጣም የሚገርም ስቶሪ ለነግራችሁ ነው አሁን የገጠመኝ ማለት ነው ያው የነበርኩበት መጀመሪያ ኤርላይንስ ስፕሪት ነበር የቆረጥኩት which is ፕራይሳቸው ቀናሽ ስለሆነ ቀንሜ ካንዶር ምናምን በፊት ነው የቆረጥኩት ይሄን ፍላይት ግን ያው እንደምታውቁት ላይክ 10 ደቂቃ ሲቀረኝ አጋባም ብሎኝ አባሮኛል ስለዚህ ጋይስ ዶን ዩዝ መቼም ቢሆን መቼም ስፕሪት ኤርላይንስ እንዳትጠቀሙ ነው ምላችሁ የምሬ ነው በጣም ነው የሚያድት ምንም አይ ከስተመር ሰርቪስ የላቸውም በጣም ነው የሚያስጠላው የምሬ ነው ደሞ
ደሞ ፎኮ ፕሌን ቢሆን ኖሮ ጥሩ ነበር እናቲ በባስ ነው የሚሄዱት በባስ ወሉት እኔ ትንሽ ቺፕ ሆነ ምናም ብዬ ቆረኩት እንጂ የምር ሄናቸው ባስ ነው ማለት ይችላልላችሁ ለማንኛውም ኢሶኬ ችግር የለውም ብያለሁ አይ ሚን ከዛ ወዲያው ነው የወሰኩት ውሳኔ የሆነው ላይክ ወደ ቀጣ ያለውን ፍላይት ማየት ነው ምክንያቱም ግዴታ ዛሬ ወደዛ መሄድ አለብኝ ያው የሚጠብቀኝ ሰው ስላለ ከዛ ምን አረኩኝ አጥታይኩኝና ስኬፕ ላጌጅ የሚባል አለ እሱን አፕሊኬሽን እዚህ ጋር አስቀምጥላችኋለሁ በጣም ጠቃሚ የሆነ አፕሊኬሽን ነው በጣም ወዲያውኑ ፍላይት እንድታገኝ ያደርጋችኋል እንዲሁም በቺፕ ዋጋ ማለት ነው ግን አሁን የቆጥሮስ ቺፕ ዋጋ አይደለም which is ወዲያውኑ እንድነሳ ነው ከሁለት ሰዓት በኋላ which is ፍላይት የነበረው 4 ሰዓት ነበር ከዛ ከሁለት ሰዓት በኋላ እንድነሳ አርጎኛል ማለት ነው የብሎግ አይዲያዎቹ ይቀጥላሉ አልተቋረጡም አሁን ደግሞ ያው የገቡበትን ኤርፖርት ኤሌክስ which is ምን ደመስል አብረን እየዘዋወርን እናያለን ያሉት ነገሮች ካሉ ምናም ነገር አዳዲስ ነገሮች ካዩ ብዙ ነገሮች ያያዩ ነው አብረን እየዘዋወርን አሳያችኋለሁ ማለት ነው አብራችሁን ቆዩ ደክሞኛል ትንሽ ያው ብዙ ማታችንን ብቻ ዴንቨር እስክደርስ ድረስ ያለውን ፍላይት ያው ከታ ፍላይት ነው የሚሄደው ስለዚህ ዴንቨር እስክደርስ ድረስ ያለውን ነገር በአጠቃላይ እናያለን በኤሌ ምን ይመስላል የሚለውን ነገር ገብተን እናያለን ፋስ ፋፍ ላውሪን አረግ አርማን ሽቷቸው ክሬዚ ክሬዚ ነው ዋው ናይስ በዞን ልብስ ይልቀበው አዎ 149 ዶላር ዋጋቸው እንደምትመለከቱት ነው እዚህ ጋር አስቀምጦላችኋል እቺ ምታክሏ እንቲ ቶንፎርድ እቺ ምታክሏ 266 ዋው በጣም ይገርም ፕራይስ ነው ያላችሁ ከስቲ ቀና እንዴ ነው በእናታችሁ ዲፍ ነው የሚባላላችሁ ግን አም ትራይ ቱ ባይ የሆነ ነገር ትንሽ ፕራይሳቸው ተለይቶብኛል ራሴን ሽቱ ቀብቼ ልውጣ እዚህ ቤት ቲዋይ 130 ዶላር ቲማይት ዋይ ነው ከሽ ምጋራም ወይን ይሄ ትልቁ ሎስ አንጀለስ ራምስ የሚባለው ቺዝ ፕራይሱ 67 ዶላር ነው ዋው ሄነሲ እዚህ ሄነሲ ምናምን አላላቸው ጃኪን አይ ቲንክ መጠጥ ምናም ይቀንሳል እንደው መጠጥ ምናም ይቀንሳል መሰለኝ ከኔ አሪፍ ነው ዋጋቸው ወጥቶት ቆነ እዚህ ጋር 36 መጠጥ ኤርፖርታችን ያምራላል ሳባይ ጋስ እንደርስ ድረስ ያው እዛው አካባቢ ነው ያለው በገርማችሁ እኔ የተፈጠረው ነገር ግን አይገርማችሁ የመሬ ነው ቀርቼ ነበር በቀር ኖሮ ያው እንዳሰብኳችሁ ሐሳቦች አሁን ነበር እና ይደብረኝ ነበር በጣም ነበር የሚደብረው ግን አልቀረውም ደስ የሚለው ነገር አልቀረውም እዚህ ጋር ሰርክል በሳራ ደስ ይለኛል ያለው ቦታው ያምራልና ናይስ this is restaurant አለ so አሪፍ ነው የሆነ ነገር በበላ ደስ ይለኛል መግዛት ከፈለጋችሁ እዚህ ጋር ይሄን ይመስላል ዋጋው which is ዋንዲ ዶናት ነው እቺ ቦርሳ ተዛለቻችሁ የዛኔ ትራቨል ብሎግ ቢጊ ሰሮታለ ላይክ ቦርሳ ከፈለጋችሁ ኬሪዮ ምና መግዛት ካሰባችሁ ቢጌ አሳይቻችሁ ነበር ቢገርማችሁ ውስጡ ያለያዘው ቀይ ለም በጣም ብዙ ቀይ ዞልኛል በጣም አሪፍ ቦርሳ ነው ግዙት ቪዲዮ ሰርቼላችኋለሁ እንደምታዩት በጣም ቆንጆ ነች ቦርሳ ናት የዛኔ ገብታችሁ ዩቲዩብ ቻናል ላይ ማግኘት ይችላልላችሁ ያሽ ስፕሬኑ so LA ቻው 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 LA ሺ ጋይስ እየገባን እንገኛለን ወደ ፕሌናችን ዝጋለ አረ ላይን ላይን ወይ ላዛ ነው ለማንኛውም ዩናይትድ ኤርላይንስ እየገባ ነው ያለው ባይ በጣም ነው የሚያምረው
ለማንኛውም ሲነሳ የሆነ አንሽት ጆስላችኋል So guys, Denver Colorado ገብቻለሁ ማለት ነው ያው which is ያለው ነገር አባና ያለ እየወጣው ነው በጣም የሆነ ሰዓት ፍላይት ነበር የነበረኝ ለማንኛውም ደስ ይል ነበር ፍላይቱ which is nice ነው ሁለት ነገር ቸኩላትና አፕል ጁስ አጥተናል ለማንኛውም ግን ያለው እስቲ Denver ለመጀመሪያ ጊዜ የመጣሁት እንዴት ፊገር አውት አርግቼ እንደመጣ አላቅም ግን እስቲ አብረን ፊገር አውት እናደርጋለን እንዴት ነው የሚወጣ ላሳያችሁ ደዛ ሳይድ ትንሽ ይቀዘቅዛል አይ ቀዘቅዛ ኦ ኤርፖርት በጣም ነው የሚያምረው ኦኬ ይሄኛው አይ ቲንክ አሜሪካ ፈልጋችሁ ነው በዚህኛው ለመቅረጽ ስለሚያመች ቆይ ወደዛ ላዙርላችሁ ያው ዘና ብላችሁ ምናን ባግጃችሁ ለሜድ የሚያርግላችሁ ነገር ነው which is nice ነው በጣም so ኒዳለ ነው ለዛ welcome to denver denverዎች subscribe አርጉ እንጂ subscribe አርጉ መጥቻለሁ ጃፒቱ መጥላችኋል ብሎግ ይቀጠቀጣል አንድ ጊዜ አለ ደም እሺ ምን አስፈጋኝ guys አሃሃሃ እና ምንም ልዩነት የለም በእናታችሁ ያ ኦኬ ባገሽ ክሌም ወደ ታች ውረድ ተላላች ምንድነው ይሄ ነገር ድዝጋም አለ ገባኝም ግን ሳንዲያጎም ሄጃለሁ ቬጋስ ብዙ ጊዜ ሄጃለሁ ግን የቬጋስ ብሎግ አልሰራውም እስካሁን ድረስ የዴንቨር ብሎግ ለመጀመሪያ ጊዜ ነው ሰራላችሁ ሶ እስቲ ዴንቨሮች መተናል መተናል ሶ ባገጅ ክሌም እዚህ ጋር ጠብቃለ ለማንኛውም እዚህ ጋር የሆነ ሀውልት ይታያል እስቲ ምንድን ነው ትሬ ምናምን አላችሁ ጋይስ ማረበ ኡፍ ማኔ Ford here for all these games. Turbo. Okay. እዚህ ማገር ነው ቆማችሁ እንትን ለማንኛው so which is the doors are closing. Please keep clear and hold on for departure. So guys, እንደምታውቁት በሰላም ገብተናል ካላይ ላልሞላሳያችሁ ለህዝብ እየጠበቀ ነው በጣም ትልቅ ኤርፖርት ነው ያላችሁ እንዴ እንደዚህ ኤክስፔክት አላርኩ ከኛ ጋር እንዳታነጻጽሩት ግን በጣም ትልቅ ኤርፖርት አላችሁ እስቲ ጀለስ ጋር የደወልኩለት ነው አረቀ ዝቃዜ guys ማራ እዲ እዲ አረቀ ዝቃዜ እንዲ ምንድነው ኬርፖስ ተቶ አረ በስላሴስ ዲ የምር ከዚህ ስታልፉና ከዚህ ጋር ስታልፉ ይለያያል ዲ እዚህ ውስጥ እንግዲህ ተጠብቀው አዲ እናንተ ገና ስትወጡ ማለት ማርያምን ይለያል በቃ ያሩ እንዴ እረ የሚያቃጥል ብርድ ማርያምን የሚያቃጥል ብርድ ዲ ዲ ፍሪጅ ውስጥ ነው እንደሚኖሩት ዴንቨርች ፍሪጅ ውስጥ ነው እንደምትሮሩት አረ እንዴ አረ ፍሪጅ እና ማቀዝቀዣ ውስጥ የገባው ነው መሰለኝ የምሬ ነው ይሄ ልጅ አይመጣም እንዴ እናታችን
አይ ሚቆይ ከሆነ እዛው ውስጥ ተጠብቀዋለሁ። ለማንኛውም ይሄው እንደምታዩት ይሄን ይመስላል ውጫቸው። ጨር ነው ደሞ ስማ አብኔ ነው የሚያስፈረው በእናታችሁ። ማርያም this is united see welcome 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 mana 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 እንዴና አማን አማን አለል እ አራው እንዴ አብየኔ ጂኒዘ አሽ